ሰላም እንዴት አላችሁ ተመልካቾቼ እንዴት ከርማችኋል እንዴት ሰንብታችሁልኛል እኔ ያለሁኝ እግዚአብሔር ይመስገን በጣም ሰላም ነኝ ዛሬም በአዲስ ስራ ተገናኝተናል ዛሬ ደግሞ ይዤላችሁ የመጣሁት ለመስቀል የሚሆኑ ምግቦችን ነው ልውስ ሰራለሁ ወይም ደግሞ ዱለት ክትፎ ማለት ነው እንዲሁም ጎመን ሰራለሁ በቀላል ሁኔታ ደግሞ ቆጮ በኦቭን ውስጥ ጋግራለሁ እንዴት ነው ምሰራ የሚለው ነገር አብረን እናያለን አብራችሁኝ ነው ዛሬ ለምሰራቸው ምግቦች ያዘጋጀሁት ግብአት እዚህ ጋር እርጥብ ቆጮ ሊጣለኝ በመቀጠል ሚጥሚጣ አለኝ በቃሪያ መተካት ትችላላችሁ እርጥብ ሚጥሚጣ ማለት ነው እንዲሁም ነጭ ሽንኩርት ዝንጅብል ቀይ ሽንኩርት ቅቤ ሚጥሚጣ ኮረሪማ ጨው ቀይ በሬ ስጋ እና ጎመን ነው ስራዬን ስጀምር እንግዲህ መጀመሪያ ምን አደርጋለሁ መሰላችሁ እዚህ ጋር ለጎመን የሚሆን ውሃ እጥዳለሁ ከዛም ከደና እሳታችን እንደዚህ እንለኩሳለን እዚህ ጋር ውሃ ጨምሬ ነው እንደዚህ ያማሰልኩት ማለት ነው ካሜራው እየቀረጽ መስሎ የነበረ አልቀርጽም እንዳጋጣሚ ሆኖ ማለት ነው ስለዚህ ምንም የጨመርኩበት ነገር የለም ጨው ትንሽ ያደረኩኝ ከዛ ውሃ ጨመርኩኝ የጨመርኩት ውሃ ከቧንቧ የወረደ ውሃ ነው ማለት ነው ቀዝቃዛም በጣም አይደለም ሙቅም አይደለም በቃ ታሻለ በዚህ መልኩ ለለድ ያለ ሊጥ ሲሆን ማለት ነው ታቻለ እንደዚህ አውጣና ከዛ እንደዚህ የመጋገሪያ ወረቀት አለኝ የመጋገሪያ ወረቀት እናረጋለን ኮባ ማረግ ይቻላል እኔ ኮባ በቀላሉ ስለማላገኝ ነው ከዛ በቃ የበጠበጥ ነው የቆጮ ሊጥ እንደዚህ ማረግ ማፍሰስ ወይም መገልበጥ ከዛ ከጥግ እስከ ጥግ ድረስ በተቻለ መጠን እንደዚህ ያዳርሰዋለሁ መሃል ላይ ብቻ ስብስብ ብሎ እንዳይቀር ማለት ነው ታቻለ እዚህ ጋር ክርፍፍ ስላለ ወረቀቱ ሊጡም አልደረሰም ማለት ነው አየር አይኖረውም መቼም ግን ምናልባት ካለው ተዛረጋለሁ ከዛ ምን አረጋለሁ መሰላችሁ እዚህ ጋር ውሃ አብሬ ማስገባው ውሃ ከጎን እንደዚህ ያዘጋጃለሁ ማለት ነው ከዛ መቀጠል ከላይ እንደዚህ እንደገና የመጋገሪያ ወረቀት ማለት ነው አደርግበታለሁ ታረግበት እኔ እንደዚህ ነው ማረገው ታቻለ አየር እንዳይኖረው እንደዚህ አርጌ አለብሰዋለሁ ማለት ነው ከጥግ እስከ ጥግ ከዛ በ170 ዲግሪ ሴልሺየስ የለኮስኩ ቀደም ብዬ ለኮስኩት ኦቭን አለኝ እሱ ውስጥ እንደዚህ አስገባና ከላይና ከታች ለኮስኩት እንደዚህ ካረኩ በኋላ ከዛ ከጎን ደግሞ በትንሽ የሳህን እንደዚህ ውሃ አድርግና በእንፋሎቱ እንዲበስል አደርጋለሁ ማለት ነው ከዛ ቆጮ እስኪበስል ድረስ እንዲሁም ደግሞ የጎመኑ ውሃ እስከሚፈላ ድረስ እናደርጋለሁ ስጋውን እንደዚህ አዘጋጃለሁ ለክትፎ ማለት ነው ተቻለ እዚህ ጋር ነጭ ስጋ አለ ነጭ አለ ስር እሱን እንደዚህ ቀስ ይያልኩኝ ታቻለ እንደዚህ አርጌ ከስሩ ላይ እለየዋለሁ ማለት ነው ቀዩን ስጋ ከዛ አሁን ይሄኛው ቀላል ነው የሚሆነው ስሩን ይዛችሁ እንደዚህ ነው ማለት ነው የምትከትፉት ታቻለ ከዛ በቃ መክተፊያችን እንዳይነቃነቅ ከስር ጨርቅ እናረጋለን ተቻላለ ስለት ያለው ቢላ አዘጋጅተን በቃ መክተፍ ነው ከዛማ በቃ መክተፍ የሀገራችን ዘፈን የዘፈን ከዛ የጣርኩት ውሃ እንደዚህ ሲፈላ ያዘጋጀውትን ጎመን ጨምራለሁ እኔ የምጠቀመው ከየተሰኘ የጎመን አይነት ነው በአቅራቢያችሁ የምታገኙት እንግዲህ በውጭ ሀገር የምትኖሩ ሰዎች መጠቀም ትችላላችሁ ማለት ነው ከዛ እንደዚህ ካደረኩ በኋላ እንዳይገነፍልብኝ ገርበብ አድርጌ ነው የምዘጋው እንደዚህ ስታደርጉ ቢላችሁ መክተፊያው መንካቱን እርግጠኛ ሁኑ ያለ ወለዛ ይሄ የታኘከ ስጋ ተቀላሹ እንዲጨፍጨፍ ያለ እንደዛ ነው የሚሆነው ከዛ እንደዚህ ገለብጠዋለሁ
ቢላው ስለታም ከሆነ በጣም በቶሎ ነው ከትፋችሁ የምትጨርሱት። ታያችኋል አመድ ነው ያለው። ጨረስኩኝ ማለት ነው። እኔ ክትፎን ከተፈጨ ሌላውን ነገር እስከማዘጋጅ ድረስ ፍሪጅ ውስጥ ነው የማስቀምጠው። አሁን ደግሞ ቆጫችንን እናወጣለን። ለ20 ደቂቃ ያክል ነው ያበሰልኩት። ታቻላል። ይሄንን ገለጬ ስላየሁት ነው እዚህ ጋር እንደዚህ እንዳለ እንግዲህ ምንም አየር ሳይኖረው እንደተለጠፈ ነው ማለት ነው የሚበስለው። በዚህ መልኩ ቆጮ በስሏል ማለት ነው። ታቻል ትኩስ ስለሆነ ነው። በኋላ ደግሞ በደንብ እናየዋለን። አሁን ደግሞ ጎመኑ በስሏል። ጎመኑን አጠላለሁ። ከዛ ጎመኑንም እንደዚህ ጭምቅ አርጌ ውሃውን አጥልዬ ይዤ መጥቻለሁ። ከዛ በቃ እንከትፋለን። ነነነነ ብረ ብረ እያለ ነነነነ ስቃልን ነው ደግሞ ከዛ እንደዚህ ጎመኑናችን እንግዲህ ከትፈን ከጨረስን በኋላ ሌላውን ግብአት ለመክተፍ ምንም እንኳን ጎመኑን ብጨምረውም ሽንኩርቱን ወይም ቃሪያውን መጀመሪያ ይሄን አጽዳለሁ ማለት ነው። በነገራችን ላይ ቅድምም ስጋውን ከከተፍኩ በኋላ በደንብ አድርጌ መክተፊያ አጥቤ ነው። አለበለዚያ በጣም እሳት ነክቶት የሚበሉ ምግቦች ስላልሆኑ በሁሉም ምግብ መጠንቀቅ አለብን እሳትን ቢነካው። ነገር ግን ደግሞ እንደዚህ አይነት እሳት የማይነካቸው ምግቦች ከሆነ በጣም በእጥፍ መጠንቀቅ መቻል አለብን ማለት ነው። ስለዚህ መክተፊያዬን አጥቤ ይዤ እመጣለሁ። ጎመኑን ከከተፍኩ በኋላ እንግዲህ መጥበሻውን አጥቤ ይዤ መጥቻለሁ። በነገራችን ላይ ስጋውንም ከከተፍኩ በኋላ ቅድም መጥበሻውን አጥቤ ያለው። ከዛ በኋላ ምን እንደመሰላችሁ ማድረገው እዚህ ጋር ቃሪያና ጎመኑን ምንድነው ቃሪያና ሽንኩርቱን ከትፍና እዚህ ጋር ስጋውን አዘጋጅቻለሁ። እዚህ ጋር ጎመኑን አዘጋጅቻለሁ። ወደ መፈልገው ቦታ እጨምራለሁ ማለት ነው። በደንብ አድርገን ድቅቅ አድርገን ነው መክተፍ የሚኖርብን። ከዛ በዚህ ሁኔታ ሽንኩርቱን ካደቀኩ በኋላ ምን አደርጋለሁ መሰላችሁ እዚህ ጋር እንደዚህ ከፍለውና ለሁለት ለጎመን ያሰብኩትን ለጎመኑ እዚህ ጋር ደግሞ ስጋው ላይ ለስጋ ያሰብኩትን እንደዚህ ጨምራለሁ ማለት ነው። እንዲሁም ቃሪያውንም ይሄ ሚጥሚጣ እሳት ነው የማትፈልጉ ከሆነ መቃጠል ምንድነው ስሙ በቃሪያ መቀየር ትችላላችሁ። ከዛ ሚጥሚጣውንም እንግዲህ ሚጥሚጣውን እንደ ፍላጎታችሁ ነው። ምክንያቱም ሚጥሚጣም ደግሞ ስለምንጨምር እንዳትቃጠሉብኝ አትጨምራችሁ። እኔ ስለምፈልግ ነው። ምክንያቱም አንዳንድ ሰው በቶሎ የሚቃጠል ስላለ የእውነትም ደግሞ ያቃጥላል እና የሚያቃጥል ነገር ወዳለውን የሚለውን ነገር ከግምት ውስጥ መጨመር መቻል አለባችሁ ማለት ነው። አለበዛ በቃሪያ እንደነገርኳችሁ ቀይራችሁ አነስ አድርጋችሁ የማቃጠሉን መጠን ልትመጡን ትችላላችሁ ማለት ነው። ከዛ ነጭ ሽንኩርትና ዝንጅብሉን ነው መጨፈጭፈው። ትንሽ ለመጨፍጨፊያ እንዲያግዘኝ አነስ አነስ አደርግለታለሁ። ሳይ ከተፍኩትን ነጭ ሽንኩርትና ዝንጅብል እንደዚህ እየጨመርኩኝ ያው መጨፍለቅ ነው። ይሄንንም እንዲሁ ስጋው ላይ ጨምራለሁ፣ እንዲሁም ጎመኑ ላይ። ከዛ የሚከተፍ ነገር ጨረስኩ ማለት ነው። ከዛ በደንብ አድርጌ ቀላቅለዋለሁ። ከዛ ያው መጥበሻው ላይም ስለምናቀላቅለው ችግር የለውም። እንደዚህ የሚያክል ተቀላቀለ። ከዛ በዚህ መልኩ ከቀላቀልን በኋላ መጥበሻ ሁለት መጥበሻ ጥዳለሁ እሳት ላይ። እሳቱን እንደዚህ በዝግ ባለ እሳት ለኩሰዋለሁ። እንዲሁም እዚህ ጋር እንደዚህ ከዛ ቂቤ ያረጋለሁ።
ከዛ እስካሁን ጨው አልጨመርኩም። ጨው እንደዚህ ጨምራለሁ። ሚጥሚጣችን ብዙ ጨው ካለው በጣም ብዙ ጨው አንጨምርም። መጀመሪያ ቀምሰን መመጠን መቻል አለብኝ። ከዛ ኮረሪማ ጨምራለሁ። በቂውን ያክል ኮረሪማ። ከዛ ጎመኑን ጨምራለሁ። በደንብ ከቅቤው ከኮረሪማው ከጨው ጋር በደንብ እንዲለወስ ማድረግ መቻል አለብን። ከዛ እዚህ ጋርም ደግሞ ስጋውን ጨምራለሁ። እዚህ ጋር ትንሽ ቅቤ አንሶታል። እዚህ ጨምራለሁ። በነገራችን ላይ ጎመን ምጥጥ ነው የሚያደርገው ቅቤ። እንዳይበስልብን በጣም መጠንቀቅ መቻል አለብን። ከዛ ሚጥሚጣ ጨምራለሁ። እንደዚህ የሚያክል በደንብ አድርጌ ለውሳለሁ ሚጥሚጣውንም። ይሄ የሚጥሚጣው አለ አይደል የተወቀጠ ምንም እሳት ሳይነካው ያለው ቃና ጣም እሱን እንዲል መጨረሻ ላይ ነው ክትፎ ላይ የምጨምረው ሚጥሚጣ እሳት አላስነካው። ቀመስ ቆንጆ ነው። ሁሉም ነገር አሪፍ ነው። ሚጥሚጣውም እንደውም የጠበኩትን ያክል አልተፋጀም። ይፋጃል ግን በጣም አይደለም። በቃ እንደዚህ በደንብ ልውስ ካረኩ በኋላ እንደዚህ ፈቀቅ አደርገዋለሁ። ከዛ ጎመኑንም እንደውም ጎመኑ እንደዚህ ጠጋ አድርገው ጎመኑ ላይም እንደዚህ ታቻል። በዚህ መልኩ ለውሳለሁ። ጎመኑንም አሪፍ ነው። ከዛ ምን አደርጋለሁ መሰላችሁ? ከዚህ ጋር እሳቴን አጠፋለሁ። ጨረስኩኝ ማለት ነው። እንደዚህ ጣባው ላይ የጋለ ጣባ ነው። ኦቭን ውስጥ ትንሽ አንድ 5 ደቂቃ በመቆ ኦቭን አለ አይደለ? በሱ አደርግና በሱ አሙቄ ነው ምንድነው ባለው ጣባው ከዛ ስጋውንም እንደዚህ ጣባችን ላይ እናደርጋለን። እስከበላ ቸኩያለሁ። እንደዚህ እናደርጋለን። ከዛ በቃ በጣም ቆንጆ ልውስ ወይም ዱለት ክትፎ ሰራን ማለት ነው። ከእንጀራችን ጋር ደግሞ እናቀርበዋለን።
ይሄው እንግዲህ በዚህ መልኩ አቅርብ ያለው እኔ እንደምታዩት ቆጫችንም ቀረብ አድርጌ ላሳያችሁ ታጆላለ ምንም ያደርገው ነገር የለም በ170 ዲግሪ ሴልሺየስ ያው ቀጠን አድርገን በጥብጠን ቆጮውን ምንድነው በመጋገሪያ ወረቀት ሸፍነን አስገብተን ከ15 ደቂቃ ማቆየት ነው ከዛ በኋላ እንደዚህ ያማረ ቆንጆ የሆነ ቆጮ እናገኛለን ማለት ነው ስለዚህ በዚህ መልኩ መስራት ትችላላችሁ ተረፈ ደግሞ ልውሳችንም ይሄን ይመስላል ለክትፎ መቀየሪያ አንዳንዴ እንግዲህ መስቀልን ማስተካከልን ቢሆን እንደዚህ ቀየር አድርገን መስራት እንችላለን መመገብ እንችላለን ማለት ነው ያው ደግሞ ልቅ መሳት እስቲ እንደዚህ አረግና እንደዚህ ላውጣው ጎመን ይሄም እንድናርግና እንፈልግ በቆጫችን እስቲ በእንጀራ የሚቀመስ እንግዲህ ለዛሬ የሰራሁላችሁ የልውስ ወይም ደግሞ የዱለት ክትፎ ይሄን ይመስል ነበር ለመስቀል እንግዲህ እንደዚህ ሰርታችሁ ለለውጥ ማለት ነው እንዲ ክትፎ እንሰራለን ጎመን በአይብ እንሰራለን ሁሉ ጊዜ ወይም ጎመን በሚጥሚጣ ለውስን እንሰራለን ማለት ነው እንደዚህ ደግሞ ቀየር አድርገን ፏብትን ብላችሁ ዋሉልኝ መስቀልን ብዬላለሁኝ ተረፈ አዲስ ሆናችሁ ቻናሌን ከወዳችሁት ሰብስክራይብ ያደርጋችሁ የቻናሌ ቤተሰብ ሁሉ የሰራቱን ደግሞ ካደነቃችሁ በላይክ ፍቅራችሁን ግለጹ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ